አጋዥ ነው እዚህ ጋር ያደረሰችው። ከላይብረሪ ማንበብ አልችልም። ቤቷ ላይብረሪ ሆኖ ነበር ማለት ይቻላል። ፈተና ላይ አትቻለበት። የተወለድኩት አሰበ ሰፈሪ አካባቢ ነው፣ ወደ ሀረር ነው። እርገቴ ደግሞ ወልቂጤ ከተማ ውስጥ ነው። አባቴ በልጅነቴ ነው የሞተው። እናቴ ነች ያሳደገችን። ቻለችውን ሰርታ ጽዳት ሰራተኛ ነበረች። በቃ ጎን ለጎን የተለያዩ ስራዎችን ትሰራ ነበር። ጠላ መጥመቅ አለ፣ አረቄ ማውጣት፣ ሻይ ቤት ምናምን ትሞክር ነበር። አንዳንዴ እናስተናግዳለን እሷ በሌለችበት ሰዓት። ቀን ቀን የሚጠጡት ያው ሰው ሲጠጣ ባህሉ ይለወጣል። አንዳንድ መተናኮር ይኖራል እና ለጥናትም አይመችም። ስራ ምሳሌ ከሆነ በተለይ እንዲህ አይነት ስራ ከጥናት ጋር እንዲህ ጎን ለጎን አያይዟል የምትይው አይነት ስራ አይደለም። በጣም ብዙ ችግሮች ነበሩ። ምንም የመንግስት ትምህርት ቤት ቢሆን ክፍያ ይኖራል። ያን ክፍያ መክፈል ሁላ ያቅታል። ማቴሪያሎች ይገዛሉ። ትምህርት እንደተጀመረ ደብተር አለ፣ እስክሪብቶ አለ፣ ዩኒፎርም አለ እና ይሄ በጣም ፈታኝ ነበር። በትምህርት እንትን ውስጥ እናቴ በራሷ በአነስተኛ ገቢ ነው የምትተዳደረው። ከዛ አንጻር እሷ ከእናቴ ጋር ያደገችው በዛን ሰዓት ያው በእለት ለእለት ኑሯቸው የሚሆን ነገር በሚሰሩበት ሰዓት ጠላ የሚሆን በቢሮ ደረጃም ክበብ ላይ ሻይ ምናምን ታፈላለች። እናቴ ያላትን ጊዜ መስዋዕት አድርጋ በየትኛው ሰዓት ማጥናት እንዳለባት፣ በየትኛው ሰዓት መስራት እንዳለባት ፕሮግራም አድርጋ ያለ አጋዥ ነው እዚህ ጋር የደረሰ። ጽዳት በምሰራበት ሰዓት አብረንም እንትን እንላለን። ትንሽ ከፍ ካለች በኋላ እንደው ሙሉ ለሙሉ እሷ ካመመኝ ምናምን አትጨናነቂ እኔ እሄዳለሁ ምናምን ትለኛለች። ግዴታዬ ነው ብቻዋን መስራት እንደሌለባት አውቃለሁ። ታናናሾቼም እስኪያድጉ ድረስ እኔ ብቻ ነበርኩ ምረዳት በስራ ብቻ። ግን እንዲህ ስራ እየሰራሽ ጥናቱ ራሱ ያስጠላሻል፣ ድካም አለ። የምማረው ያው ስለተመዘገብኩ ብቻ ነበር የሚመስለኝ እንጂ እንዲህ ጥሩ ውጤት ማምጣት እንዳለብኝ ምናምን ለራሴ ብዬ እንደምማር ምናምን በቃ አልተረዳሁትም ነበር በወቅቱ። ይቆጨኛል ያ ጊዜ በደንብ አለመስራቴ። ምንም እንኳ እንዲህ ስራ ቢበዛም በጣም መስራት ነበረብኝ ብዬ አስባለሁ። ወረቀቷን ትታ ወደ ስራ እንድታደላ አትፈልግም። ግን ያለው ሁኔታ ደግሞ ፋሲካን ያስገድዳት ነበር። እዚህ ቅድሚያ መጀመሪያ ስራዋን ሰርታ ማጥናት ያለባትን ሰዓት ግን ጓደኞቿ ጋር ሄዳም ቢሆን ላይብራሪም አብዛኛውን ሰዓት ላይብራሪ በመጠቀም የምታሳልፍ ነበር። ክፍል እያለሁኝ ሲስተር ጋር ነበር መማረው። በጣም በቃ የሌለ ኬርስ ነበርኩኝ። ከዛ ስምንትን ወደኩኝ። ከዛ ስምንትን ወድቄ እንደገና ስማር በቃ ያኔ ነው በስነ ስርዓት እንደ ተማሪ መስራት የጀመርኩት። ከዛ ኢንሹራንስም ወሰድን። 402 መጣና ዩኒቨርሲቲ ምርጫ ነበር። ያው ያኔ ኢንትራንስ እንደጨረስን ነው ዩኒቨርሲቲም ፊልድም የመረጥ ነው። ምርጫዬ ሲጀመር ኤፍቢ ነበር። ቡሌራ ወዴት ነው ስል አንዷ ጓደኛዬ ነበረች፣ ወደ ሀሳ አካባቢ ነው። እንደዛ ከሆነ ቅርብ ነው አልኩና ቡሌራን አንደኛ ላይ አረኩ። ጃልጅሎ ጃልጅሎ ያ ለሞጅላ ጃልጅሎ ጃልጅሎ ያ ለሞጅላ ገዳ ገዳ ጋራያ ለሞጅላ ገዳ ሞጅ ጋራያ። ያው ስንመጣ መጀመሪያ ዩኒቨርሲቲ መምህራኖች አያስተምሩም፣ በራስሽ ጥረት ነው ምናምን በጣም በቃ ጥሩ ነገር አወራለሽም ሰው። ግን መጥቼ ያየሁት ነገር አሪፍ ነበር። ያስረዱናል፣ ኤቭሪቲንግ ዲቴል ነበር የሚያስረዱን። በቃ አሪፍ ጊዜ ነበረ። ክላስ ውስጥ ዝምተኛ ነበርኩኝ መጀመሪያ አካባቢ፣ ያው እስክግባባቸው እና ፊት ለፊት ጋር ላይ መቀመጥ በጣም ደስ ይለኛል። በጣም የምትገርምሽ ሳይለንት ናት ልጅቷ፣ የምትሰራም አትመስልሽም። ይሁን እንጂ
بفتنا عليه مجمع رجعتي بفتنا عليه قوات الجد ستاستمرت بمسكوت نايلو أمي وراء وراء ودوش أنا نتايو نا كن يا ودوش متايو جورا ودانشينا خلاي بريتش ما أبغى والش لا تو سنة جزي وعلم هاي رصاد تجمعرني بقى زاني برا ما نبينا براو كالجوشتان داندين الرادالن لو أسايمنت مسساري منامن بزوجي سلام التجناي بزوج أسايمنت وشرالو بزا بزا عبرش سرالش عبرش سرلمو دخنا شوتش عند التايلش إن الرادالن برا دور ما أبغى تود لايبراري متتكام بزا ساعات زايدش ويدمو يا عند كبابي تكمل تنين نبى تسر دالش بقى ليلوش راس ما كوا دالا سايق أشل راسو أنا بواجه ترى دمنا من ميدوالنا، سان ديزاين السباعي لبعضهم، تمو راسو ما كوا منا ديزاين في لب. لا تمرتوا بتأم تلك بوثانا عملك هكذا يلا. بس ميستر أي تقبل تانا براس توصلوا، يا من جمر يا من تلايونا مالتهم. أنا يعني متى تانا ليش؟ جن كذا ولا من دلوقتي أتالكم. يونا ساتلي almost بيتالبرر يونا نمبر مالتي شال كالبرر يا توتام نمبر كذا ولا جن ليثار غاز راجنا راجي شوالا كم يوم هون بلتا ورك راس انت مستو طرز اوين يلات انا يو تمرت دغمو وطن علي يو تسرى ليش بدن برغان متسرى نغروتين ترت بالونيتا يمسرات بقاتو علات ከጓደኞቼ ጋር ጥሩ ጊዜ ነው ያሳለፍነው በጣም ጥሩ ጊዜ ሲስተር እኔ ከአያቶቼ ጋር አነስ እንደዚህ አይነት ላይፍ አላሳለፍኩም ግን ያን ጋር ስታጪ ጓደኞችሽ ያ ያሉ ከዛ ይረዱሻል ማለት ሰው በሐሳቡ ራሱ ከደገፈሽ ከገንዘብ በላይ ነው ከባሉ ከመምህሩት ልጅ ነች ከሁሉም ጋር ትግባባለች ደሞ ቻይም ነች ሰው ማስከፋት አትፈልግም ይሄ ባሉ አለሽ ثاني مرة ساكن في مستر لاين مالك بما جواتنا ايوه طب اما جمره مالك عندي بقى في سالي بلاش متقابل شويه بقى عندي يا سلام بعدين سيمتا هذا انا دفكني يعني بقى ابي غا ما انا تنش كتكورارفو بقى ولاجن تزكى ولكن يجب ان يكون هناك من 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 يمسطال كراسش غاتو ينالش كراسش غاتو ورالش ايه هنا كان رسيلنيا يا مراكيا صوفي سايتل انترنال كنترول اوفر كاش ان كوميرشال بانك اوف ايثيوبيا بوليرا برانش نو يا كرنطافون يا طري غنزب قططر سيستمن ماطنات نو يا طري غنزب ايفري كلهم اورجانيزيشنوچ يا تري غنزبن يتكامالو تري غنزب لا وقي لا غريم سلامن يتكام بمن عين الزدي نو مياوطوت مياسكبوت وتترس من ياهل نو يني نبر اساس يدرك نو طقطاطر لا سيتف يفتر جال مسرق يدرسبت جال انا يهنن يا اورجانيزيشن يهنن تري غنزب انديت ارغو نو ميقطاطراو يميرو نبر يتنا نو نا فايندات يرك نو اورجانيزيشنو بانك من دو مهون متن ጥሩ ኢንተርናል ኮንትሮል ሲስተም አለው የውስጥ የጥሬ ገንዘብ ቁጥጥር እንደ ክፍተት ያገኘነው በጥናታችን ውስጥ ትሬኒንጉ ላይ ኢምፕሎየሮቹ ቅጥረኞቹ ያረኩ አይደሉም ማለት በቂ ነው ብለው አይስቡም ትንሽ ጉድለት አለ እና ሪኮመንድ ያደረግነው ደግሞ ሳፋ አድርጎ ማለት ለትሬኒንጉ ቦታ መስጠት እንዳለበት ሬጉላር የሆነ ስልጠና መስጠት እንዳለበት ለሰራተኞቹ እኔን ሪኮመንድ አድርገና This study tries to investigate the internal control over cash in commercial bank of Ethiopia Bulera Bank. እንደ ወጣት ሪሰርቸር ነቷ በዚህ ደረጃ ማወቅ የሚገባትን ነገር እንድታውቁ ነው የምፈልገው
ካቀረበቻቸው ታይትሎች መካከል እኛ ለሷ ይመጥናሉ ካለው ከአካባቢ ተጨባጭ ሁኔታዎች አንጻር ካሉን ኦርጋናይዜሽኖች አንጻር አይተን የመረጥንላት እና ተመርጦላታል። ለድርጅቱ ጥሩ ነገር ነው፣ ምክንያቱም በአሁኑ ሰዓት ኮሜርሻል ባንክ በጣም እየተስፋፋ ያለ ነገር ነው፣ ያለ ድርጅት ነው። በዛ ላይ ደግሞ ቀልጣፋ አገልግሎት መስጠትም ይጠበቅበታል። በዛው መጠን ደግሞ ደንበኞቹን በበዙ ቁጥር ካሹን ማናጅ ማድረግ ይጠበቅበታልና በዛ በድርጅቱ ካሽ ማኔጅመንት ላይ ነው የሰራችው። ለድርጅቱ በጣም ወሳኝ ነው ብለን እንገምታለን። ዩኒቨርሲቲው የመጀመሪያ ነው፣ ገና የመጀመሪያ ሲያስመርቃቸው ነው እና ካለው ተጨባጭ ሁኔታ አንጻር ነው የተሰራ። እንግዲህ ከዚሁ ከኦርጋናይዜሽኑ እንጂ ሌላ ቦታ ሄዶ የተሰራ ነገር አይደለም። እዚሁ እንደመሆኑ መጠን ራሱ ላይ ፎከስ የተደረገ ነው እና ለዚህ ለስርቆት ምናምን የተጋለጠ ነው። ጃልጅሎ ጃልጅሎ ያ ጃልጅሎ ጃልጅሎ ያ ገዳ ገዳ ጋራ ያ ገዳ ሞጭ ጋራ ያ ገዳ ጉዬ ጋራ ያ ዛሬ ድረስ አልተናገረም። በጣም አላወቅም። በደንብ እንደሰቱ ይሄ ነው ደስ ይላል። እንዲ ቤተሰብ ሳያስበው ሄዶ ድንገት ልጁ በማድረግ በጥሩ ውጤት ተመረቁ ሲባል ደስ ይላል። በጣም አውቃዎች ከሚገቡ ይልቅ ውስጥ ድንገት ቢያውቁት ይሻላል። ሰርፕራይዝ በጣም ነው ደስ ያለኝ። በጣም ጃልጅሎ ጃልጅሎ ያ ጃልጅሎ ጃልጅሎ ያ ያው ያገኘት ሁለት ሜዳሊያና ዋንጫ ነው። ግን ሀበል አለ ግን ግዴ ያው አሪፍ ግሬድ ይዞ ለመውጣት ነበር እንጂ ይሄን ሁሉ ያላሰብኩም። ይሄ ዋንጫ ሆነ ዋንጫውም ሆነ ሜዳሊያ የኔ ብቻ አይደለም፣ የሁላቸውም ጥሪ ጥረት አለበት። እናቴም እህቶቼም አሉ ታላላቆቼ፣ በቃ ጓደኞቼም ሁሉንም አመሰግናለሁ። አስተማሪዎቼም ከዚህ ወጥቼ ያው ስራ ነው የሚጠብቀኝ፣ ብዙም አገልግል አለ ከዛ ይህንን አፕግሬድ ማድረግ ይፈልጋለሁ። ወደ መስጠት ከፍ ማድረግ ይፈልጋለሁ። እንግዲህ ሚካኤል